እንደምን ቆያችሁን? ፎፎር ኢትዮ ዩቲዩብ ቻናል ተከታዮች፣ እኔ ያለው እግዚአብሔር ይመስገን። እንግዲህ እስካሁን ድረስ በነበረን ቆይታ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ዛሬም ደግሞ ለእናንተ አንድ በጣም ይጠቅማል ብዬ ያሰብኩትን ሪስ ይዤ መጥቻለሁ። የኮምፒውተራችን እንደሚበላሽ የሚጠቁሙ ሰባት ዋና ዋና ምልክቶችን መፍትሄዎቻቸውን አንድ ላይ አያይዘን እናቀርባለን። እንግዲህ ምን አይነት መፍትሄ እንዳለም ምን አይነት ችግሮች እንዳሉም እንግዲህ እናያለን ማለት ነው። ስለዚህ ኢንፎፎር ኢትዮ ዩቱብ ቻናል ሳብስክራይብ በማድረግ ከዚህ በኋላ የሚለቀቁ አዳዲስ ነገሮች ለእናንተ እንዲደርስ ታደርጋላችሁ። እነዚህ ነገሮች እንግዲህ በብዛት ለእኛ የሚጠቅሙ ነገሮች ናቸው። ስለዚህ እያንዳንዳችን ማይቢ ይሄንን ቪዲዮ የምታዩት ኮምፒውተር ደስክቶፕ ልንጠቀም እንችላለን፣ ላፕቶፕ ልንጠቀም እንችላለን፣ የቢሮ ኮምፒውተር ልንጠቀም እንችላለን፣ የራሳችን ኮምፒውተር ገዝተን ልንጠቀም እንችላለን፣ ከሰውም ተውሰን ልንጠቀም እንችላለን። ግን ኮምፒውተሮቻችን በምንጠቀምበት ጊዜ እንግዲህ የተለያየ ኮምፒውተሮቻችን ፌል እንደሚያደርጉ ወይም እንደሚበላሹ የሚጠቁሙ ምልክቶች አሉ። እነዚህ ምልክቶችን በትክክል ካላወቅን ያው ሊበላሹብን ይችላሉ። ስለዚህ ይሄንን ነገር ለመከላከል ያሉትን ሰባቱ አማራጮችን እና ሰባቱ ምክንያቶችን በዋናነት አስቀምጬላችኋለሁ ማለት ነው። ስለዚህ አንደኛውን ምልክት ስናይ ምንድን ነው? ሃርድ ዲስኩ በጣም በከፍተኛ ሁኔታ ድምፅ የሚያሰማ ከሆነ ነው። እንግዲህ ሃርድ ዲስክ ማለት ኮምፒውተራችን እንግዲህ በብዛት ዳታውን የሚያስቀምጥበት ፓርት ነው። እንግዲህ ይሄ ሃርድ ዲስክ የሆነ ድምፅ የሚያሳይ ከሆነ ወይም ኖይዚ ድምፅ የሚያሳይ ከሆነ ይሄንን አንደኛው እንግዲህ የኮምፒውተራችን ፌለሪቲ የሚያሳይ አቅጣጫው ነው ማለት ነው። እንግዲህ የድሮ ኮምፒውተሮች ናቸው ሃርድ ዲስክ የሚጠቀሙት። የድሮ ኮምፒውተሮች በውስጡ እንግዲህ ሮቴት የሚያደርግ እንግዲህ ፓርት አለው፣ ሮቴት የሚያደርግ ፓርት አለው። በዛው ሮቴት በሚያደርግ ፓርት ነው ማለት ነው ዳታውን የሚያስቀምጠው። ዳታውን አስቀምጦ በሃርድ ድራይቭ ወይም በሲሊንደር ነገር አስቀምጦ ከዛ በኋላ ከዛ ፓርት እንግዲህ ሮቴት ሲያደርግ ሪዲንግ እና ራይቲንግ ሄድ እያነበበ ነው ማለት ነው ዳታውን ለእኛ ዲስፕላይ የሚያደርገው። አሁን ግን ሞደርን ኮምፒውተሮች እንግዲህ ሶሊድ ስቴት ድራይቭስ የሚል ቴክኖሎጂ ሶሊድ ስቴት ድራይቭ የሚል ወይም ኤስኤስዲ የሚል ቴክኖሎጂ ሳፖርት ያለ ልክ እንደ ፍላሽ ዲስካችን፣ ለምሳሌ ፍላሽ ዲስክ ወይም ሚሞሪ፣ እነዚህ ነገሮችን ስንጠቀም ብዙ ጊዜ ምንም አይነት ነገር ሮቴት የሚያደርግ ድምፅ አንሰማም። ስለዚህ እንደዚህ አይነት ቴክኖሎጂ ነው። ግን ኦልድ አብዛኛዎቻችን የምንጠቀመው ኮምፒውተር ታይፕ ምንድነው? ኦልድ ዲስክ ወይም ሃርድ ድራይቭ የሚል ወይም ሮቴት የሚያደርግ ፓርትን በውስጡ ያካተተ ሃርድ ድራይቭ ስለሆነ እሱን ሃርድ ድራይቭ ነው። ስለዚህ ማድረግ ያለብን ነገሮች ምንድን ናቸው? ምንም እንኳን ኮምፒውተራችን በደንብ ብንጠቀም እንኳን የኮምፒውተር ኤክስፐርት ብንሆንም እንኳን የሃርድ ድራይቭ እንግዲህ ፌለር ወይም በዚህ ኦልሬዲ ፌል ከሚያደርገው እኛ ሃርድ ዲስኩን ሴቭ ማድረግ አንችልም። ግን ማድረግ ያለብን ነገር ምንድን ነው? ሃርድ ድራይቭ ወደ ፌለሪቲ በሚመጣበት ጊዜ በውስጡ ያለው ዳታዎችን ሴቭ ማድረግ አለብን። በውስጡ ያለው ዳታዎችን ባክአፕ ማድረግ አለብን። ባክአፕ ማለት ምንድን ነው? በፍላሽ ካርድ፣ በሲዲ፣ በተለያዩ ነገሮች እንግዲህ በውስጡ ያለው ዳታዎችን ባክአፕ አድርገን ማስቀመጥ ማለት ነው። ስለዚህ ባክአፕ አድርገን ለማስቀመጥ ብዙ ጊዜ እንግዲህ አሁን የሲዲ አለ፣ ዲቪዲ ታይፕ ሲዲ ምንድን ነው? እስከ 8 ጂቢ ድረስ ዳታ ማስቀመጥ ይችላል። ካልሆነ ደግሞ ለምሳሌ ፍላሽ ዲስክ 62 34 ጂቢ ፍላሽ ዲስኮች አሉ። በጣም ጠቃሚ መረጃዎችን በሃርድ ድራይቭ ማስቀመጥ አለብን፣ መያዝ አለብን ማለት ነው። ከዛ በኋላ ግን ሃርድ ዲስክ ኦልሬዲ እኛ ዳታዎቻችን ባካፕ አድርገን ካስቀመጥን በኋላ ኦልሬዲ ሃርድ ዲስካችን ፌል ቢያደርግ እንኳን ማድረግ ያለብን ነገር ምንድን ነው? አዲስ ሃርድ ዲስክ ገዝተን ሪፕሌስ ማድረግ እንችላለን ማለት ነው። ሁለተኛ ችግር አብዛኛው ጊዜ የቡት ኢረር ኮምፒውተር ላይ የሚያሳይ ከሆነ ሁለተኛ ችግር ነው ማለት ነው። እንግዲህ አብዛኛው ጊዜ ምንድነው ቡት ሜሴጅን ማለት ነው፣ የቡት ኢረር። ለምሳሌ አንደኛ የቡት ኢረር ምንድነው? ቡት ዲቫይስ ናት
ፋውንድ የሚል ነው ወይም የቡት ዲቫይስ የለም የሚል ነው ማለት ነው እንግዲህ ይሄ የሚያሳየው ምንድነው ዲስክ ድራይቭ የለም ማለት ሳይሆን በኮምፒውተር ውስጥ ያለውን በኦፕሬቲንግ ሲስተም እንግዲህ ቡት ሎደሩ ወይም ኦፕሬቲንግ ሲስተሙን ቡት አድርጎ የሚቀበል ፓርቱ ያገኛ አይደለም ማለት ነው ይሄ ነገር ፊክስ ማድረግ የሚችለው ምንድነው ቡት REC fix when FIXM BR የምል ኮማንድ ነው እንግዲህ በኮማንድ ኢንተርፌሱን በመክፈት ራን ስናደርግ ይሄን ራን በሚናደርግበት ጊዜ ብዙ ጊዜ ይሄንን ፓርት ሶልቭ ማድረግ እንችላለን ማለት ነው በዚህ ዋይ ይሄን ኮማንድ ወይ boot t boot REC /FIX MBR ኤን ኮማንድ ተጠቅመን ሶሉሽን የማይሰጥ ከሆነ ማድረግ ያለብን ሁለተኛ ችግር ሶሉሽን ምንድነው ደግሞ boot REC /ገዛ FIX boot ነው ማለት ነው ወይም fix boot ማለት ነው fix boot ይሄንን ኮማንድ ሁለት ኮማንድ በመጠቀም boot device not found የሚል የboot error-ን immediately fix ማድረግ እንችላለን ማለት ነው ይሄንን አማራጭ ተጠቅመን ለምሳሌ እስካሁን አሁንም ማያገኝ ከሆነ እንግዲህ ኮምፒውተራችን ባካፕ ዳታችን ባካፕ በማድረግ ከዛ በኋላ ኮምፒውተራችን ፎርማት ማድረግ ነው ማለት ነው ወይም አዲስ ኦፕሬቲንግ ሲስተም ኦሬዲ ኮራፕትድ ሆኗል ማለት ነው ዳታ በውስጥ ያለው ዳታ ስለሌለ እንግዲህ ምን ማድረግ አለብን ኮራፕትድ ስለሆነ አዲስ ኦፕሬቲንግ ሲስተም መጫን አለብን ማለት ነው ይሄንን ነው የሚያሳየው ሶስተኛ ችግር እንግዲህ ምንድነው ዝቅተኛው ኢምፑት ሶፍትዌር ፐርፎርማንስ ነው የሚባለው ፑር ሶፍትዌር ፐርፎርማንስ ብዙ ጊዜ እንግዲህ ብልሽት የምንነሳው ከሃርድዌር ብቻ አይደለም ለምሳሌ ከሃርድዌር ከሲፒዩ ከራም ከነዚህ አይነት ነገሮች ብቻ ሳይሆን ብዙ ጊዜ ፌለሪቲ የምንነሳው ምንድነው ሌላ ኬዙ ደግሞ ምንድነው የሶፍትዌር ፐርፎርማንስ ራ ሶፍትዌር ፕሮግራም ሲደረግ የፐርፎርማንሱ እንግዲህ ቴስት ይደረጋል ያ ቴስቲንግ ሌቭል ካላለፈና እንዲሁ ወደ ኮምፒውተራችን ላውንች የተደረገ ሶፍትዌር ካለ ኮምፒውተራችን ፐርፎርማንስ በጣም ዝቅተኛ ሊያደርግ የሚችል ነው ማለት ነው ለምሳሌ ሶፍትዌር ፐርፎርማንስ ለማ ቴስትድ ቢሆን ደግሞ ለምሳሌ ቴስትድ የሆነ ሶፍትዌር ብለን እናስብና ቴስትድ የሆነ ሶፍትዌር ለምሳሌ እየተጠቀምን ግን የሃርድዌር ሪሶርሳችን ለምሳሌ በጣም ዝቅተኛ ቢሆን ለምሳሌ ሲፒዩ ራም ለምሳሌ ራም ብለን እናስብ ለምሳሌ 2 ጂቢ ራም ላይ ፎቶሾፕ አይነት በጣም ቪዲዮ ኤዲተር ትልቅ አዶቤ ፕሪሚየር አይነት ለምሳሌ ፎቶ ኤዲቲንግ ቪዲዮ ኤዲቲንግ ሶፍትዌሮችን ለምሳሌ ጭነን ብናስቀምጥ እንግዲህ ኮምፒውተር ፐርፎርማንስ በጣም ዝቅተኛ ነው ማለት ነው ይሄን ማድረግ ያለብን ምንድነው ኦልድ የሆነ ኮምፒውተር ላይ በጣም ዝቅተኛ ሴንትራል ፕሮሰሲንግ ዩኒት ራም እነዚህ ነገሮች በጣም ዝቅተኛ በሆነ ኮምፒውተር ላይ እንግዲህ ኦልድ በሆነ ኮምፒውተር ላይ ሞድረን የሆነ ሶፍትዌር መጫን የለብንም ማለት ነው ለምሳሌ የኛ ኮምፒውተር 32 ቢት ኦፕሬቲንግ ሲስተም ላይ ያለው ሁለተኛ ደግሞ ራሙ በጣ 2 ጂቢ 1 ጂቢ እንግዲህ ለዛ ኮምፒውተር እንግዲህ ሪኩዌርመንቱን እንደሚያስፈልገው መጫን አለብን እንጂ ኮምፒውተሩና ኮምፒውተር አቅምና ያለው ሶፍትዌር ማች ካልሆነ በጣም ፐርፎርማንሱ እንግዲህ ያወርዳል ማለት ነው ስለዚህ እነዚህ አይነት ነገሮችን መጫን የለብንም ለምሳሌ 2 ራም ያለ ኮምፒውተር ቢሆን ለምሳሌ የኦፊስ 2007 ብቻ መጫን አለብን እንደዚህ አይነት ነገሮች መሰረታዊ ቤዚክ ነገሮች ለኮምፒውተር በጣም ያስፈልጋሉ ብለን የምናስባቸው ነገሮችን መጫን አለብን ማለት ነው እነዚህ ነገሮችን ማድረግ አለብን ሶሉሽን ደግሞ ምንድነው ማድረግ ያለብን ሌላ ክሊን አፕ ማድረግ አለብን ለምሳሌ ዲስክ ፍራግመንት ማድረግ አለብን ስፔሶችን ማጥዳት አለብን ኮምፒውተር ውስጥ ያለው አንኔሰሰሪ የሆኑ የተጫኑ ሶፍትዌሮችን ማስወገድ አለብን ማለት ነው ይሄው ብዙ ጊዜ ፍላሽ ካርድ እንሰካለን ግን ፍላሽ ካርዱን ሪኮግናይዝ ማያደርግ ሆነ ወይም ፍላሽ ካርዱን የማይቀበል ወይም እንደሰካነ ራሱ የማይናገር ሆነ ኮምፒውተራችን በዛ ጊዜ እንግዲህ ኮምፒውተራችን ኦልሞስት ወደ ፌል ያደረገ ነው ማለት ነው ስለዚህ ይሄ ብዙ ጊዜ ምንድነው ዲቫይስ ድራይቭ አልተጫነም አንዳንዴ ለምሳሌ ፍላሽ ለምሳሌ የሰካ ነው ዩኤስቢ ድራይቭ ለምሳሌ ቨርሽን 2.0 3.0 እንደዚህ አይነት ቨርሽን ፍላሽ ላይ እንግዲህ ወይም ፖርት ላይ ብዙ ጊዜ ለምሳሌ ሰክተን
ቼክ እያደረግን ፍላሹን ቼክ እያደረግን ስለዚህ ኮምፒውተር የማይቀበል ከሆነ ዲቫይስ ድራይቨር አልተጫነም ማለት ነው። ኦልሬዲ ዲቫይስ ድራይቭ ስላልተጫነ ምንም ማድረግ አንችልም። ስለዚህ ማድረግ ያለብን ምንድነው? ዲቫይስ ድራይቭን መጫን። ሁለተኛ ዩኤስቢ ፖርት ላይ ለምሳሌ ሾርት ሊኖር ይችላል። ሾርት ማለት ምንድነው? ዩኤስቢ ፖርት ላይ የምንሰካበት ቦታ ምንድነው? ብረት አለበት። እንግዲህ ብረት ነው፣ የኤሌክትሮኒክ ሰርኪት ነው። ስለዚህ ፖዚቲቭ እና ኔጌቲቭ ሾርት ካረገ ቦስት ያለውን ሲስተሞችን ካስለሚያረግ ሾርት ካለ ምንድነው? በእጃችን በተለያየ በመፍቻ አይነት ነገር እንግዲህ ሾርት ያገኝ ወይም የተገናኘ ፓርት ካለ እነዚህን ፓርቶችን ኮረክት ማድረግ ያስፈልጋል ማለት ነው። ኦፕሬቲንግ ሲስተሙን ሳምታይም እንደ አስፈላጊነቱ አፕዴት ማድረግ ያስፈልገናል ማለት ነው። ኦኬ፣ ሌላው አምስተኛው ምልክት ምንድነው? የፋን ወይም የፋን ብለን የምንጠራው ምንድነው? የላፕቶፕም ከፊት ለፊት ከጎን ነው ያለው፣ ከዴስክቶፕ ላይ ደግሞ ከበስተጀርባ በኩል ያለው ምንድነው? የማቀዝቀዣ ፋን አለ። ይሄ ፋን እንግዲህ ብዙ ጊዜ ምንድነው ይሽከረከራል። ይሄ ብዙ ጊዜ ከምንሰማው ድምጽ ለየት ባለ ድምጽ ለምሳሌ የሚሰማን ከሆነ ይሄ እንግዲህ የአንዱ ምልክታችን ማለት ነው። ስለዚህ የኮምፒውተራችን ፋን በተለመደው ድምጽ ከተለመደው ድምጽ በላይ የሚጮህ ከሆነ እንግዲህ ኮምፒውተራችን አንድ ነገር እንደሆነ የሚያሳይ ነገር ነው ማለት ነው። እንግዲህ ማድረግ ያለብን ነገር ምንድነው ለዚህ ፒሲ ሞኒተሪንግ ቱሎችን መጠቀም ማለት ነው። ፒሲ ሞኒተሪንግ ቱል ለምሳሌ ምንድነው? ዊንዶ ታስክ ማናጀር ኮምፒውተር ላይ ራይት ክሊክ በማድረግ ዊንዶ ታስክ ወይም ታስክ ባር ላይ ራይት ክሊክ በማድረግ ታስክ ማናጀር የሚላል። ታስክ ማናጀር ላይ ያለውን እንግዲህ እዛ ላይ ያለው ነገር ለምሳሌ የሲፒዩ ምን ያክል ፐርፎርም እያደረገ ነው፣ ራም ምን ያክል ፐርፎርም እያደረገ ነው፣ ሃርድ ድራይቭ ላይ ለምሳሌ ምን ያክል ዳታ ሎድድ እየሆነ እንደሆነ የሚያሳይ እንግዲህ ፓርቶችን ዲስፕላይ የሚያደርግ ሞኒተሪንግ ቱል ነው እንግዲህ ታስክ ማናጀር። እዛ ላይ ገብተን ለምሳሌ ሰርቪሶች ምን አይነት ሰርቪሶች ራን እየሆኑ እንደሆኑ የሚያሳይ ነገሮችን ማየት እንችላለን። ታስክ ማናጀር ብቻው ማሳይ ከሆነ ደግሞ ሰርድ ፓርቲ ሶፍትዌር የሚባሉት አሉ። እነዚህ ነገሮችንም መጫን እንችላለን፣ ቼክ ማድረግ እንችላለን። ሳምታይም እንግዲህ አንዳንዴ ምንድነው ሃርድ ዲስክ ላይ ወይም ራም ላይ በጣም ከፍተኛ የሆነ ሎድ ሲኖር በጣም ከፍተኛ ድምፅ ስለሚያሳይ ክሊን አፕ ማድረግ አለብን ማለት ነው። ስድስተኛ ምልክት ምንድን ነው? ሃርድ ድራይቭ ወይም ሃርድዌር ኮንፍሊክት ነው ማለት ነው። ሃርድዌር ኮንፍሊክት ማለት ምን ማለት ነው? አንድ ለምሳሌ ዲቫይስ ቢኖር ለምሳሌ አንድ ማውዝ ቢኖር ማውዝ ሃርድዌር ነው። ሃርድዌር ኮንፍሊክት የሚያደርገው ማውዙ ለምሳሌ ሁለት አፕሊኬሽን አንድ ተመሳሳይ ታይም ላይ አክሰስ ለማድረግ ሲፈልግ ማለት ነው። ይሄ ምንድን ነው የሚባለው? ሃርድዌር ኮንፍሊክት ነው ማለት ነው። አንድ ሃርድዌር ላይ ሁለት ኦፕሬቲንግ ሲስተም ወይም ሪሶርስ ኮንፍሊክት ማለት እንችላለን። አንድ ሃርድዌር ላይ ብዙ ሶፍትዌሮች ሲጣሉ ይሄንን ይቀበላለሁ። ለምሳሌ ፎቶሾፕ ለምሳሌ ፎቶሾፕን ተውና ለምሳሌ ቨርቹዋል ማሽን በኮምፒውተራችን ላይ ጭነናል እንበልና፣ ስለዚህ ማውዙ ለምሳሌ ሙቭ በምናደርግበት ጊዜ ወደ ቨርቹዋል ማሽን ይሄዳል፣ ወደ አክቹዋል ማሽን ይሄዳል ማለት ነው። በዛ ሞመንት ላይ ምንድን ነው ኮንፍሊክት ሊፈጠር ይችላል። ይህንን ማስተካከል የምንችለው ምንድን ነው? ኮምፒውተራችን ታስክ ማናጀር በመክፈት ለምሳሌ ከረንትሊ አንድ ሃርድ ድራይቭ ስንት ዲቫይስ አክሰስ እያደረገ እንደሆነ ሰርቪስ ላይ ገብተን ፊክስ ማድረግ እንችላለን። ሌላ ደግሞ ምንድነው ሃርድ ድራይቭን ለምሳሌ ሚቹዋል አክሰስ ለማድረግ የሚፈልግ አፕሊኬሽን ካለ እሱን አፕሊኬሽን ወይም እሱን ሶፍትዌር አን ኢንስታል ማድረግ ወይም ሪኢንስታል ማድረግ ነው ማለት ነው። ኦፕሬቲንግ ሲስተም ያን ሃርድ ሶፍትዌሩን ኮንትሮል እያደረገ አይደለም። ስለዚህ ምንድነው ማድረግ ያለብን? አንኢንስታል ካደረግን በኋላ እንደገና ኢንስታል ማድረግ አለብን። ከዛ ታስክ ማናጀር ውስጥ ገብተን ደግሞ ይሄን የማይቀበል ከሆነ ደግሞ ምንድን ነው ዲሳብል ማድረግ አለብን ማለት ነው። ያኛው ሶፍትዌር አንድ ጊዜ ኮንፍሊክት ሚቹዋል ኮንፍሊክት የሚፈጥር ሃርድዌር ኮንፍሊክት የሚፈጥር ሶፍትዌር ካለ እሱን ዲሳብል ማድረግ እንችላለን። ሰባተኛና የመጨረሻ እንግዲህ ምንድን ነው ፋይል እና ፕሮግራም ኮረፕሽን ነው ማለት ነው። ትልቁ የኮምፒውተራችን ላይ ዋርኒንግ የሚያሳየው ምንድን ነው? ፋይል እና ፕሮግራም። እንግዲህ ፋይል እና ፕሮግራም ስንል ምንድን ነው? ፕሮግራም ፋይሉን ማኒፑሌት የሚያደርግ ነው። ፋይል ደግሞ ምንድን ነው? እኛ የምናስቀምጠው ለምሳሌ ፎቶ፣ ቪዲዮ፣
ዶክመንት የተለያዩ ዶክመንቶች ወርዶች ቴክስቶች ፓወርፖይንቶች ኤክሴል ዳታዎች እነዚህ አጠቃላይ ፋይል ይባላሉ ፕሮግራሞች ደግሞ ምንድናቸው ይሄንን ፕሮሰስ የሚያደርግ ለምሳሌ ማይክሮሶፍት ኦፊስ አዶቤ ፎቶሾፕ ቪዲዮ ኤዲተር ሙዚክ ፕላየር እነዚህ ነገሮች ፕሮግራም አንዳንድ እነዚህ ሁለቱም ባንድ ላይ ኮራፕት በመሆኑበት ጊዜ አለና እንደዚህ አይነት ኮራፕሽን ለምሳሌ ኦከር የሚያደርግ ከሆነ የሚከሰት ከሆነ ማድረግ ያለብን ነገር ምንድነው አንቲቫይረስ መጫን ለምሳሌ በጣም አሪፍ አንቲቫይረሶች ሌላ ለምሳሌ ሞደርን ኮምፒውተር ለምሳሌ ዊንዶው 10 አይነት የምንጠቀም ከሆነ ምንድነው ዊንዶው ዲፌንደር የምላለ ዊንዶው ዲፌንደሩን ገብተን አክቲቬት ማድረግ አለብን እዛው ፋየርዌል ላይ ያሉ ነገሮች ሴቲንጎችን ማስተካከል አለብን ማለት ነው እነዚህ ፋይሎች ኮረክት የሚሆን ከሆነ ማወቅ ያለብን ነገር ምንድነው የምንጠቀመው ኮምፒውተር ወይም የምንጠቀመው ለምሳሌ ፎቶ ማየት ከፈለግን ፎቶን በሚን አይነት አፕሊኬሽን መክፈት አለብን ዶክመንቶችን ለምሳሌ ኬፍተን የምንጠቀምበትን ሶፍትዌሮችን አፕሊኬሽኖችን ራስ መለየት ዋናው ነው ማለት ነው ስለዚህ እነዚህ ነገሮች በማድረግ ኮምፒውተሮቻችን ወይም ኮምፒውተራችን ከፌለሪቲ ወይም ከጥፋት ወይም ከብልሽት ልንከላከል እንችላለን በዚህ መልኩ ነው እንግዲህ ያቀረብኩት አዳዲስ ነገሮችም ለእናንተ በየቀን በየጊዜው ለእናንተ አደርሳለሁ ኢንፎፎር ኢቶ ሰብስክራይብ በማድረግ ሼር ላይክ በማድረግ ከዚህ በኋላ የሚለቀቁ ነገሮችን በሰብ በመሆናችሁ ብቻ አክሰስ ታደርጋላችሁ ይሄን ያክል ጊዜ ሰጣችሁ ስለተከታተላችሁ በጣም ቴንክ ዩ ማለት ፈልጋለሁ መልካም ቆይታ